3/2017 የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም ተክለ ጻድቅ ነኝ። የአማራ ፋኖ ጎንደር እዝ የጎቤ ክፍለ ጦር ከሌሎች የፋኖ ኃይሎች ጋር በመሆን ከ1000 በላይ የሚሆኑ የሰው በላ ቡድን በመደምሰስ ሙሉን ወልቃይት ጠገዴና አርማጭሆና አካባቢውን በተከታታይ ቀናት ባደረገው ውጊያ ነጻ ማውጣቱን የክፍለ ጦሩ ዋና አዛዥና የእዙ ምክትል ዘመቻ መምሪያ ሻለቃ ሲሳይ አሸብር ለኢትዮ 360 አስታወቀም። ከመስከረም 11 ጀምሮ ቅራቅርና ማክሰኞ ገበያ ነጻ ያወጣው የፋኖ ኃይል ሙሉ ወልቃይትና ጠገዴ አርማጭሆን ነጻ ማውጣቱን ተናግሯል። ከ1000 በላይ ኃይሉ የተደመሰሰበት የሰው በላ ቡድን አስከሬን በየቦታው ተዝረክርኮ እንደሚገኝም ገልጿል። በአካባቢ ያለው የብአዴን ርዝራዥን በሙሉ በፋኖ ኃይል ቁጥጥር ስር መግባታቸውን በቪዲዮ በመደገፍ ጭምር ማቅረብ እንደሚችሉም ነው ሻለቃ ሲሳይ ለኢትዮ 360 የገለጸው። አሸብር እባላለሁ። ጎቤ ክፍለ ጦር ዋና አዛዥ የጎንደር ዘመቻ መቀጠል ሙሉን ወልቃይት ጠገዴ አርማጮ አካባቢ ያው ሁለቱም ወረዳዎች መስከረም 11 ጀምሮ የተገባበት ቅራቅርና ማክሰኞ ገበያን ሙሉ በቁጥጥራችን በኛ ስር ነው ያለው። የመጣ ጠላት ሙሉ ከሸሪን ከዛ የመጣውን ሙሉ ጠላት ተመቶ ነው ያለ። ጠላት ሙሉን አሳፋሪ ሆኖ አፍሮበት ተዋርዶ የብርሃኑ ዙላ ተረከም በየመንገዱ ወድቆልን ነው ያለው። ያው ከአንድ ሺህ በላይ ነው ያለቀው። ቡርቀኛውም ወረዳው ሁሉ እጅ ሰጥቷል። በእጃችን በጥር ቁጥር ሀደ በቪዲዮ እያንዳንዱ የሚዲያዎች እናደርሳለን። ሁሉ ሙሉ የብልጽግናው አመራሮች በእጃችን ቁጥር አሉ፣ እጅ ሰጥተዋል። ወረዳዋ አስተዳዳሪውም ምክትሉም ሁሉም እጅ ሰጥተዋል። በእጃችን በቪዲዮ እናቀርበዋለን። ጠገዴ ወረዳ እጅ ሰጠ። ያንኛው ወደ ሁመራ ዞን ያለው እሱ እጅ አልሰጠም። ያው እሱም ከሳመጥተዋል። ሙሉን አርማጭ ሆንም ሆነ ማክሰኞ ገበያን ብሎም ጠገዴም በሙሉ ከዚህ ሰው በላ ቡድን ማጽዳት ብቻ ሳይሆን ዲሽቃውንም ሆነ ዙ 23ን ብሎም ስናይፐርና ሌላኛውን የነፍስ ወከፍ መሳሪያውንም በእጃቸው ማስገባታቸውን ገልጿል። በዚህ ውጊያ አንድ ሳለኝ ወንዴ የተባለው አርበኛቸው መስዋዕቱና በሱ ስምም ዘመቻ እንደሚከፍቱም የጎቤ ክፍለ ጦር ዋና አዛዥ ሻለቃ ሲያሸብር ለኢትዮ 360 ገልጿል። ያው እስካሁን ጠቅላላ ወደ ጃርማቾ ሙሉን አጠርሰናል። ማሰሮ ደምድም ወደ ሁሉ ያጠርሰናል። ወደዛኛው ያለው ከመስከረም 11 ጀምሮ እስከ ዛሬ ያለውን ውጊያ ነው። አሁን እንትም ላይ ያለው ሁለቱም ወረዳዎች ጠገዴ ወረዳ ነው፣ ማዕከላዊ ጎንደር ነው እንትኑ ዞኑ፣ ያነኛው ደግሞ ማክሰኞ ገበያ ደግሞ ሁመራ ነው ዞኑ። እነዚህ ሁለቶቹ በስር ቁጥጥር አድርገናቸዋል። በዚህ ሁለት ቀን ሞርተር አለ፣ ድሽቃ አለ፣ ሙሉን የቢሮ በሙላ እንትን የተዘጋው መሳሪያም በሙላም አለ። ጠላት ያለውን ዙያ ሶስቱንም ተማርኳል። ዲስካዎችም፣ ስናይፐሮችም፣ ብሬኖችም፣ ነፍስ ወከፎች፣ ክላሾች በሙላ ሙሉ በሙላ ተማርኳል። በእኛ በኩል ያው ውጊያ አርቆሽ አይደለም። መድኃኒዓለም ብዙ እንትን ርቦታል። ጀግና አንድ አርበኛ ሻለቃ ደሳሌ ወንዴ ጀግና በጣም አርበኛ ተሰውቶ ብጠኛል። አልሞተም። ታሪኩ ግን ውልቅ ሲነገርለት ይኖራል፣ ሲነበብለት ነው የሚኖረው። ዘመቻ ደሳሌ ወንዴ ብለን ውጊያዎችን እንጀምራለን። ይህ በእንዲህ እንዳለ የአማራ ፋኖ ወሎ እዝ የአማራ ሳይንት መቅደላ ክፍለ ጦር የታቦር ተራራ ብርጌድ ተድባበ ማርያም ቤተ ክርስቲያን ላይ ዝርፊያ ሊፈጽም ከመጣው የሰው በላና የባንዳ ቡድን ከ14 በላይ የሚሆኑ ወደ ላይ ሸኝቶ ከ31 በላይ የሚሆኑ ደግሞ ቁስለኛ ማድረጉን የክፍለ ጦሩ ቃል አቀባይ ፋኖ ኃይለ ሚካኤል ዘውዱ ለኢትዮ 360 ገልጿል። በአማራ ሳይንት አጅባር ጥንታዊቷን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ንብረት የሆነችውን የተድባበ ማርያም ቤተ ክርስቲያን ሊዘርፍ የመጣው ቡድን አስቀድሞ መረጃውን በማግኘቱ ከንጋቱ 12 ሰዓት እስከ ረፋዱ 4 ሰዓት የኔ ጠላት ቡድን ሲያረግፉ መዋሉን ገልጿል። በመሐመድ አሊ የሚመራው የአማራ ሳይንት መቅደላ ክፍለ ጦር የታቦር ተራራ ብርጌድ የሰው በላውን ቡድን ከ14 በላይ የሚሆነውን ወደ አስከሬነት ቀይሮና ከ31 በላይ የሚሆነውን አቁስሎ መሸኘቱንም ገልጿል። ፋኖ ኃይለ ሚካኤል ዘውዱ እባላለሁ። የአማራ ሳይንት መቅደላ ክፍለ ጦር ህዝብ ግንኙነት ኃላፊ። ያው እንግዲህ የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ የታገሱ አርጋው ከተሰዋበት ቀን ጀምሮ በምክትል አዛዥ በፋኖ መሐመድ ያሊ ወይም ጭንቄለሽ እየተመራ ይገኛል። በመቀጠል ክፍለ ጦር ውስጥ ካሉት ብርጌዶች መካከል ታቦር ተራራ ብርጌድ ከባድ ግዳጆችን በየቅጠር እየተዘረ እየተወጣ ይገኛል። በዛሬው ዕለት በታቦር ተራራ ብርጌድ በአማራ ሳይንት አጅባር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እና በኢትዮጵያ የ3000 ዓመት ታሪክ ውስጥ ታላቅ ድርሻ ካላት ከተድባበ ማርያም ላይ በፋኖ ስም ጠላት ያደርግ የነበረውን ዝርፊያና የቅርስ ማውደም ተግባር ቀድመን በደረሰን መረጃ በቦታው በመገኘት ከጠላት ላይ ተኩስ በመክፈት ከንጋቱ 12 ሰዓት ጀምሮ እስከ ቀኑ 4 ሰዓት ባደረግነው ለአስጨራሽ ውጊያ ከ14 በላይ ሟች፣ ከ31 ከዚያ በላይ የሚሆን ቁስለኛ እንዲያደረግ ነው እና በኃይል እንዲመታ ነው ያነው ያለው መረጃ።
አትኖሮስ ብርጌድም ቀይዋሻ ላይ የሰው በላው ነው ባንዳው ቡድን አይቀጡ ቅጣት ሲቀጣ መዋሉንም ገልጿል። በከባድ ፈተና ውስጥ ሆኖ ይህንን ውጊያ ለሚያደርገው የፋኖ ኃይል እሸቱን በማቅረብ ጭምር ድጋፍ ለሚያደርግለት የአካባቢው ማህበረሰብም ትልቅ ምስጋናውን አቅርቧል። በሌላ በኩል አትሮንስ ብርጌድ ቀይዋሻ በተባለ አካባቢ እንደዚሁ ጥላት ነው አይቀጡ ቅጣት ሲቀጣ ውሏል። ያው በዚሁ አጋጣሚ ልናገር ፈልገው ያለምንም እገዛ ከትናንት እስከ ዛሬ ስለ ህዝባችን እየሆኑ እየቆሰሉ ይገኛል እና ከትናንት እስከ ዛሬ ሳይሰለች ትናንት በኢኮኖሚ እና በግብርናው እንዲከስር ድህነት አቆራምዶ እንዲጠፋ ከተፈረደበት የአማራ ገበሬ ፍየሩ እየሸጠ ፍየት እየገዛ ምሽግ ላይ እንጀራ ከሌለው እሸት እያመጣ እያወጋላለው ለአማራ ገበሬ እንዲሁም ለአማራ ሳይንት ገበሬ ከልብ እናመሰግናለን። ትልቅ ክብር አለን። ከህዝባችን ጋር ሆነን ድልን እንቀዳጃለን። አመሰግናለሁ። በተያያዘ ዜና የአማራ ፋኖ ሸዋ ጠቅላይ ግዛት ቴስቴ ጉማ ተራራ ክፍለ ጦር በአራት ግንባር በተለያዩ ሻለቃዎቹና ብርጌዶቹ ባደረገው ጦርነት የሰው በላውንና የባንዳውን ቡድን ባይሱዙና በተለያዩ ተሽከርካሪዎች አስከሬውና ቁስለኛውን ጭኖ እንዲሄድ መደረጉን የክፍለ ጦሩ ቃል አቀባይ ፋኖ አብርሃም አሰፋ ለኢትዮ 360 ገልጿል። በክፍለ ጦሩ ትላንት በአራት ግንባር ብሩኬ ደምሴ ብርጌድ አይበግር ሻለቃዎች እንዲሁም ተረፍ ቀበሌ ላይ ፊታውራሪ ገበየው አባጉራው ሶስት ሻለቃዎች በአፍሶ ቀበሌና በሌሎች አካባቢዎች ላይ ደግሞ ይሄው ፋኖ ኃይል ተሰማርቶ የሰው በላውን ቡድን ሲያረግፉ መዋሉን ይናገራል። የአማራ ፋኖ ሸዋ ጠቅላይ ግዛት ቀጤ ጉማ ተራራ ክፍለ ጦር እንግዲህ ትናንትና ጀብድ ሲሰራ ነው የዋለው። ይህም ቦታ እንግዲህ በአራት ግንባር ነው ጦርነቱን ሲደረግበት የተዋለው። ቦታውም እንግዲህ አንደኛው ብርጌ ደምሴ ብርጌድ አይበገር ሻለቃ የኬሚሴ ልዩ ዞን ዳዋ ጨፋ ወረዳ ውስጥ የምትገኝ ተረፍ የምትባል ቀበሌ ላይ ገብቶ ጠላትን እንደፈለገው ምሽቅ ሲያደርግ የዋለበት ቀን ነው ትናንትና። ሁለተኛው ደግሞ ባልገበዩ አባ ወራብ ሶስት ሻለቃ ተሳትፈዋል። ከዚህ ሻለቃ አበበ ዳምበው ሻለቃ እና ያለሙክ ሻለቃዎች እነዚህ ቦታዎች አፍሶ በሚባል ቀበሌ እንዲሁም ታላቅ አምባ በሚባል ተራራ እንዲሁም ሶስተኛው ደግሞ አንጾኪያ ገምዛ ወረዳ ውስጥ ማለት ነው። ይሄ ቦታ አብራራቱ ጎርጓዴ የሚባል ቦታ ላይ በሶስቱ ግንባር እንግዲህ ተጀምሮ ነበር። የሰው በላ ቡድን በተለያዩ አካባቢዎች የፋኖ ኃይል ላይ ጥቃት አድርጋለሁ ቢጀምርም ኪሳራውን ተከናንቦ ከመሄድ ግን ይቅርታ አልዳንም ብሏል። አፍሶ ቀበሌን ጨምሮ በተለያዩ አካባቢዎች የገባው የሰው በላ ቡድን አስከሬውና ቁስለኛውን ጭኖ ተመልሷል ይላል ፋኖ አብርሃም። ዳዋ ጫፋ ላይም የተባለችው ቀበሌ ላይ ተርፍ በምትባለው ቦታ ላይም በልኩ ዋጋውን ሲያገኝ መዋሉን ይናገራል። ገዳይ ቡድኑ የወዴዱ መከላከያ ልብስ አልብሶት ቢመጣም ከመደምሰስ ግን አልዳንም ሲልም ገልጿል። ጠዋት ላይ ጠላት እንቅስቃሴ እንግዲህ አደርጋለሁ በሚል ይህን እንቅስቃሴ በየቦታው አጠቃለሁ ብሎ ሸዋ ላይ ሂደቱን አደርጋለሁ የሚል እንቅስቃሴ ነበረው እና አብራራሱ የሚባል ቦታ ላይ እዚህ ቦታ ላይ ተገጠመ። በአፍሶም ጀመር ነው እንዲሁም ይቺ ታላቃ ምትባል ተራራ የተጀመረ ሙሉ ቀን ነበር ውጊያው። እንግዲህ የጠላት ኪሳራ አብራራቱ ምትባል ቦታ ላይ ባይሱዙ ጭኖ ሄዷል። የሞትና ቁስለኛውን ባይሱዙ ጭኖ ወርቷል። እንዲሁም እንደዚሁ አፍሶ ቀበሌ የምትባለው ቦታ ላይ ደግሞ እንደዚሁ በአይን እየታየ በመኪና ጭኖ ወደኋላ እየሮጠ ሄዷል። ሰራዊቱንም አሽሽቶ ነው የሚገኘው። በዚሁም ቦታ ተረፍ የምትባለው የቴሚቴ ልዩ ዞን ውስጥ የምትገኝ ዳዋ ጨፋ ወረዳ ውስጥ ያለች ቀበሌ ተረፍ የምትባል ቦታ ላይ እዛ ቦታ ላይ ደግሞ እንዲሁ የተመታበትን በፒካፕ ጭኖ ወደ ቴሚቴ የሄደበት ሁኔታ ነው ያለው። ጠላት በዛ ልክ አፍሮ በዛ ልክ ወደኋላ ተመልሶ ነው የሚገኘው። በሚገርም ሁኔታ ውጊያውን የአቅሙን ሁሉ የሚጠቀመው ዝች ቦታ ላይ ቴሚቴ ቅርብ ስለሆነች ነው። ቦታዋ ቴሚቴ እንግዲህ የኦሮሚያ ልዩ ዞን በሚል ያዘጋጇት ስለሆነች ድሮ ጀምራ ቀበሌም ያሉ እንግዲህ አመራር ነን የሚሉ ሆዳሞች ይችን ቦታ ላለመያዝ በሚደረግባቸው ጫናዎች ሸሪዎችም እዛ አካባቢ የሚገኙ የኦሮሚያ ልዩ ኃይሎችንም አምጥተው የመከላከያ ልብስ በማልበስ ከሚኒሻዎች ጋር አብረው አድርገው ለመመከት ሞክረዋል። ሙሉ ቀን ወደኋላ ፈፍገው ግን ጥሰው ነበር። እነሱ እንቅስቃሴ አድርገን ፋኑ እንደመስታለን ብለው ነበር የመጡት። ተደምሰው አስክሬናቸውን ይዘው ሄደዋል። የተለመደ ነገር አሁን ልብ የሚያኮራ ጉዳይ ባይሆንም ሁሉ የተለመደ ድርጊታችን ቢሆንም እንዲሁ አግባባዊ ምቱን መጡ ከማታ ድረስ ማለት ነው። ዛሬም ኃይሉን እየሰበሰበ አፍ ላይ ቴሚሴ ከንፈር ላይ ቁጭ አድርጎ ነው የሚገኘው። ኃይሉን ይገባሉ በሚል ተከባ በምትገኙበት ቦታ እንግዲህ ይገባሉ በሚል እንደዚሁ ኃይሉን ከዛም አምቶ ከኮምቦልቻ ሳይቀር ኃይል አምቶ አስቀምጦ ነው የሚገኘው። በዚህ ብሄን የበሰለ ውሎ ነው ያል ነው።
ኬሚሴን ካልያዝናትማ ምኑን ተዋጋ ነው? ኬሚሴን የሸኔ መቀመጫ አድርጎ አብይ አህመድ በነገራችን ላይ እቺ ኬሚሴ ጨፋሮ ቤት የምትባል ቦታ ሸኔውን እያመጣ እኛ በእኛ ቀጠና በጅባልቶኪያ ገምዛ ወረዳ ባለች ቀጠና መስሎ የምትባል ቦታ እንደዚሁም አምቧ 08 ፌጮ በሚባል ቦታ ሸኔዎች እየመጡ የገበሬውን ንብረት የገበሬውን በሮች ከብቶች እየገደሉ የሚሄዱበት ነበር። የአማራ ፋኖ እንግዲህ ከተቋቋመ ወዲህ ነው ወደዛው እየተመጡ እርምጃ ተሰሩባቸው የቀሩት እና ይቺ ቦታ የሸኔ መሰብሰቢያ ናት። ይህን ቦታ እንግዲህ በቁጥጥር ስር አዋልናት ማለት ትልቁን የአማራን ትግል በሚገርም ሁኔታ ኮምቦልቻንም እንደዚሁ በላይኛ አሁንኛ ብሩኬ ደምሴ ብርጌድ በራቤር በኩል ለኮምቦልቻ 30 ኪሎ ሜትር ላይ ነው የሚገኘው በደጋጋል ብኮ እና ኬሚሴን በዚችኛዋ ቦታ ተረገብ የአባጎረ ብርጌድ ሲቆጣጠር በላይኛው በኩል ደግሞ በዛ ኮምቦልቻ የመግባት ሁሉ በጣም ቅርብ ነው እና ከመያዝም አይቀርም ለአሸንፍ ነው የሚጥረው የአቅሙን ልጣር እያለ ሁሌ የመጨረሻ እድል የሚለው አብይ አህመድ የመጨረሻ እድል የሚለው ይህችን ህይወቱን ለማራዘም ካልሆነ በቀር ከመያዝ አይቀርም በእርግጠኝነት። ይህ በእንዲህ እንዳለ የአማራ ፋኖ ወሎ ዕዝ ልዩ ኮማንዶ በአዲስ መልክ ያሰለጠናቸውን አዳዲስ ኮማንዶዎች የፋኖ ኃይል ነገ ለሚያደርጋቸው የተለያዩ ዘመቻዎች ጠንካራ የሆነ አቅምን የሚፈጥር መሆኑን የእዙ የስልጠና ማዕከል አዛዥ መቶ አለቃ ዮሴፍ አስማረ ለኢትዮ 360 ገልጿል። ለተከታታይ ወራት ሲያሰለጥኑ የነበሩ እነዚህ ኮማንዶዎች በብዙ ፈተና ውስጥ አልፎ ለዚህ የበቁ መሆናቸውን ይናገራል። እነዚህ ኮማንዶዎች ነገ እንደ ሀገር ተሸላሚ ሰራዊት ለመገንባት የሚያስችል አቅምን የሚፈጥርም ነው ሲል ይገልጸዋል። ከዛም አልፎ የፋኖ ኃይል የሚሰራቸው የተለያዩ ኦፕሬሽኖች የኮማንዶ ኃይል ድጋፍ ከማድረጉም በላይ እንደ ሀገር ጠንካራ ኃይል ለመገንባት አቅምን የሚፈጥር ነው ሲል ፋኖ ኮማንደር ዮሴፍ መቶ አለቃ ዮሴፍ አስማረ ለኢትዮ 360 ገልጿል። መሰረታዊ ስፋት ማረባላል ነው ሁሉ እዚህ የስልጠና ማዕከል ለረጅም በተከታታይ ወራት ስናሰለጥን የነበርነውን በርካታ የኮማንዶ አባላት ያው በዛሬው ዕለት አስመርከናል። እንግዲህ ለምርቃን የበቁት ወታደሮች በጣም ለረጅም ጊዜ አሰልችና እጅግ አድካሚ ስልጠና የወሰዱ ናቸው። የግንቦቱም የሰሜን አባላት ተቋቁመው ባብልና ናቴ ደግሞ በርካታ የሆነ ቃውን ውሽንፍሩን ብርዱን ራቡን ጥማቱን ተቋቁመው ለረጅም ጊዜ የሰለጡ የነበሩ ወታደሮች ናቸው ያስመ ረቅ ነው። በጣም ቻሌንጅ ያለው ስልጠናው ግን ያን ሁሉ ተቋቁመን ለዚህ በቅተናል። አሁን የሰለጠነው ለሶስተኛ ዙር ያው በጣም አጠቃላይ ጌሪ ምናስ ምናስተምረውኛ አጠቃላይ ፋኖ የተሻለ ቁመና እንዲይዝና ከመንግስት በተሻለ ሁኔታ ጠንካራ ኃይል አሰልጥነን ነገ ጠዋት ለምናደርጋቸው ኦፕሬሽኖች የተሻለ ወታደርና በዲስፕሊን በተክለተውን በቁመና በቴክኒክ በታክቲክ እና በተለያዩ ነገሮች የተሻለ ሰራዊት ለመገንባት ነው አሁን እኛ እየታገልን ያለ ነው እና ነገም እንደውም ካሰብ ከዚህ የተሻለ ሰራዊት አስገብተን በጣም በርካታ ሰራዊት አስገብተን እግረኛውንም ኮማንዶን ጎን ለጎን አሰልጥነን ትልቅ የሆነ ለሀገር ገጽታ ወይም ትልቅ የሆነ ሰራዊት ለማሰልጠን ነው እቅድናው ተንቀጣይ የተንቀሳቀስ ያለው እና አሁን የሰለጠነው ሰራዊት ለፋኖ ትልቅ የሆነ አቅም የጀርባ አጥንትና አቅም ይሆናል ብለን እናስባለን። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር ፋኖች ባደረጉት ድንገተኛ ጥቃት ከዱር ቤቴ ወደ ሰሜን አቸፈር ሲጓዝ የነበረ አንድ ፓትሮ የሰሩ በላ ቡድን ጉበር ላይ ባደረሱበት የቦምብ ጥቃት ሙሉ በሙሉ መደምሰሱን የፋኖ ኃይል አመራሮች ለኢትዮ 360 ገልጸዋል። በአቸፈሩ አቤ ጉበኛ ብርጌድ አንደኛና ሶስተኛ ሻለቃ ነበልባሎች፣ በተመሳሳይ በደቡብ አቸፈር በላሊበላ ሲጓዝ የነበረ የሰው በላ ቡድን ሙትና ቁስለኛ ሆኖ እንዲከመር ተደርጓልን ብሏል። ሶስት ምንም ሳያውቁ የማያውቁ ንጹሐን ወጣቶችን መንገድ ላይ ጠብቆ በግፍ ገሎ አልፎ የነበረው የሰው በላ ቡድን በፋኖ ኃይል ሂሳቡን እንዲያወራርድ ተደርጓልን ብሏል። ከአቤ ጉበኛ ብርጌድ ፋኖች ድንገተኛ ጥቃት የተረፈውም ገዳይ ቡድን አንድ አይሱዙ ሙሉ ሬሳውንና ቁስለኛውን እያንጠባጠበ መፈርጠጡንም ገልጿል። ይህ በእንዲህ እንዳለ ደግሞ በጎጃም መሸንቲ መስመር አንድ ፓትሮል ድሽቃ የጠመደ 11 ላንድ ክሩዘር ደግሞ ባለስልጣናትን ያጨቀ ከአንድ አይሱዙ ሙሉ መከላከያ ወይንም ደግሞ የሰው በላው ቡድን ጋር ደምድብ አንቄ ጋር ወደ መሸንቲ መስመር መቆሙንም የኢትዮ 360 ምንጮች ጥቆማቸውን ሰጥተዋል። ይህን በዚህ ካልን ጌጥዬ ሪፖርተራችን ጌጥዬ ያለው ደግሞ ከየአካባቢ ያሰባሰባቸውን መረጃዎች ይዞ እየጠበቀን ነው። ጌጥዬ ወደ አንተ ልምጣና እጅ ከምን ልበል፣ እንዴት አመሸ ጌጥዬ? እግዚአብሔር ይመስገን ጀሪ፣ በጣም አመሰግናለሁ። እኔ በጣም ደህና ነኝ፣ እንደምን አላችሁ? እግዚአብሔር ይመስገን። እንግዲህ ዛሬ በየአካባቢው ድሎቹም አሉ፣ እጅግ የሚገርሙ ነገሮች ናቸው ያሉት በአማራ ክልል ና እስቲ አንተ እጅ ላይ ያሉትን እንስማ።
ከዚህ ከሸዋ ጠቅላይ ግዛት ግንባር ጀምራለሁ። ከዚህ ሲጀምር የጠላት ሰራዊት ዛሬ ማለዳውን ከደብረ ብርሃን ከተማ ተነስቶ ወደ ሸዋ ሮቢት አካባቢ እንቅስቃሴ እያደረገ ነበር። በዋናነት የሚንቀሳቀሰው የሰራዊት ስንቅ ለማቀበል እንደነበርም ታውቋል። በስምንት ተሽከርካሪዎች ስንቅ ጭኗል። እንዲሁም በአራት ካስቶኒ ወታደራዊ ካስቶኒዎች የሰራዊት አባላትን አሳፍሯል። እንዲሁም በአራት ፓትሮሎች ወታደራዊ አመራሮችን አሳፍሮ ነበር ከደብረ ብርሃን ወደ ሸዋሮቢት እየተንቀሳቀሰ የነበረው። በዚህም ወደ አርማንያ አካባቢ ሲደርስ ሁለት ቦታ ላይ የድፈጣ ጥቃት ተሰንዝሮበታል። የመጀመሪያው የድፈጣ ጥቃት ምንቁሜ እየተባለ የሚጠራው ተራራ አካባቢ ከአርማንያ ከተማ እዛው ዳርቻ ማለት ነው፣ ጠንከር ያለ ጥቃት ተሰንዝሮበታል። በዚህም አንደኛው ፓትሮል አመራሮችን ከጫኑ አራት ፓትሮሎች መካከል አንደኛው ፓትሮል ሙሉ በሙሉ እንደጋየች ለማረጋገጥ ያለው፣ እንዲሁም ከዚህ ፓትሮል ሁለት የሚሆኑ የጠላት ወታደራዊ አመራሮች የተደመሰሱ መሆናቸውንም ስማቸውንም እንዲሁ እነማን እንደሆኑ በትክክል እያጣሩ እንደሆነ በዚህ በአርማንያ አካባቢ ይህንን የደፈጣ ጥቃት እየሰነዘረው ተጠሪነቱ በቀጥታ ለአማራ ፋኖ ሸዋ ጠቅላይ ግዛት እዝ የሆነ ተወርዋሪ ሻለቃ አደረጃጀት አለ። የዚህ ሻለቃ ዋና አዛዥ ፋኖ አስር አለቃ ተፈሪ መንገሻ ገልጾልኛል። ከዚህ ከምንቁሜ ተራራ ውጪ እንዲሁም አርማንያ ከተማን አልፎ ወደ ሸዋሮቢት እየገሰገሰ በነበረበት በተመሳሳይ ማጠፊያ አካባቢም እንዲሁ አራት ብሬን የደፈጣ ጥቃት ለመፈጸም አከታትለው መጥተውታል። ይኸው የተወርዋሪ ሻለቃው አባላት። ስለዚህ ጠላት ላይ የደረሰው ጉዳት በጣም ከፍተኛ ነው። ሙትና ቁስለኛ ሆኗል። የንብረት ጉዳትም ጭምር ደርሶበታል፣ ይችን ፓትሮል ጨምሮ። ነገር ግን ይህም ሆኖ ከፊል ኃይሉን እያንጠባጠበ ሙትና ቁስለኛውንም እያያዘ ወደ አሰበበት ወደ ሸዋሮቢት ከተማ አልፎ መሄድ መቻሉን ለማረጋገጥ እችላለሁ። ከዚሁ ከሸዋ ሳንወጣ ወደ ጉዶ በረት አካባቢ ስንሄድ የጠላት ሰራዊት በተመሳሳይ ከደብረ ብርሃን ወደ ሸዋሮቢት እና ከሸዋሮቢት ወደ ደብረ ብርሃን እንቅስቃሴዎችን እያደረገ ነበር ትናንት አመሻሹን። በዚህም በአካባቢው የሚንቀሳቀሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ መታሰቢያ ክፍለ ጦር የራምቦ ብርጌድ ሁለተኛ ሻለቃ ፋኖች የደፈጣ ጥቃት ሰንዝረውበታል። በዚህ የደፈጣ ጥቃት ያሰበውን ማሳካት ያልቻለው እና አልፎ ወደ ደብረ ብርሃንም ሆነ ወደ ሸዋሮቢት መንቀሳቀስ ያልቻለው የጠላት ኃይል ከደብረ ብርሃን እየመጣ ባለበት ሲገታ፣ በተለይ ከዚህ ከሸዋሮቢት ወደ ደብረ ብርሃን ለመሄድ የሞከረው ደግሞ ወደ ጣርማበር ከተማ ተመልሶ በዛው በጣርማበር እንዲያርፍ መደረጉን ወይም መገደዱን ለማረጋገጥ ይችላለሁ። ሌላው ወደ ወገሬ አካባቢም ስንሄድ ወደ መንዝ ማለት ነው፣ በወገሬም እንዲሁ ከሞርቴ የተነሳ የጠላት ኃይል ወደ ወገሬ ከተማ ለመግባት እንቅስቃሴ አድርጎ ነበር። ነገር ግን በአካባቢው የሚንቀሳቀሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የደጃዝማች ተሰማ እርገጤ ብርጌድ በዚሁ በመሐመድ ቢሆን ክፍለ ጦር ስር ማለት ነው የአንዲት ግራር ሻለቃ ፋኖች የደፈጣ ጥቃት ሰንዝረውበታል። የአንዲት ግራር ሻለቃ ፋኖች የደፈጣ ጥቃት ለመሰንዘር ገዥ ቦታዎችን ሲይዙ ማለትም የጸረ ማጥቃት እንቅስቃሴ ነው ሲያደርጉ፣ በተመሳሳይ የአንደኛ ሻለቃ በዚሁ ብርጌድ የአንደኛ ሻለቃ ፋኖዎች እና የሰባት ለሰባ ብርጌድ ውስጥ ደግሞ አንድ ሻለቃ ፋኖዎች የኃይል መዛባት እንዳይፈጠር መንገድ የመዝጋት እና ሌላ የተደራቢ ለፈጥፎችን የማድረግ እንቅስቃሴዎችን እንዲያደረጉ ጭምር ለማረጋገጥ እችላለሁ። በአጠቃላይ የጠላት ሰራዊት ከዚህ ከሞላሌ ተነስቶ ወደ ወገሬ ለመግባት እንቅስቃሴ ቢያደርግም ነገር ግን የአንዲት ግራር ሻለቃ ፋኖ የጸረ ማጥቃት እንቅስቃሴ ማድረግ መጀመሩን ገዢ የሆኑ ወታደራዊ ቦታዎችን መያዙን ካረጋገጠ በኋላ እዚህ ውስጥ ብገባ እመታለሁ ከሚል ስጋት ቀኝ ኋላ ዙር እንደተባለ ወደ መጣበት አካባቢ ተመልሶ እንደሄደ፣ በተለይም ረትመት አካባቢ ሲደርስ ተመልሶ እንደሄደም እንዲሁ የአንዲት ግራር ሻለቃ የህዝብ ግንኙነት ኃላፊ ፋኖ መኳንንት ብርሃኑ ገልጾልኛል። ወደ ወሎ ቤት አማራ አካባቢ ስንሄድ በወሎ ቤት አማራ በተለይም በመካነ ሰላም ከተማ ዛሬ 241 የሚሆኑ ወጣቶች በግድ ከየቆሙበት ከየስራ ቦታቸው ታፍነው በመከላከያ ተወስደዋል። ይኸውም ለብሔራዊ የውትድርና ግዳጅ ሰለጥናላችሁ፣ ወደ ካምፕ ትወሰዳላችሁ በሚል ወደ ማሰልጠኛ ካምፕ እየተወሰዱ እንደሆነ ነው ለማረጋገጥ እየተቻለው። እነኚህ 241 የሚሆኑ ወጣቶች ከፊሎቹ የጉልበት ሰራተኞች የቀን ስራ እየጠበቁ አሰሪዎቻቸውን እየጠበቁ በነበረበት ቁመው በነበረበት የታፈሱ ናቸው። ከፊሎቹ ደግሞ
ጫማ በማስራት ላይ ተማሩ ሊስቶች እንደነበሩ ታውቋል። እንደውም ከተገቹ ከየካፌሪያው ከየሆቴሉ ከየሻይ ቤቱ ጭምር የሚያስተናግዱ ልጆችን እንዲሁ እያፈሱ እንደወሰዷቸው የአማራ ፋኖ ወሎ እዝ ቃል አቀባይ ፋኖ ድምጻዊ ተመስገን በቀለ ገልጾልኛል። ሌላው ወደ ጎንደር አካባቢ ስንሄድ ቀደም ሲል አንቺም የጠቀሽው ዜና አለ በመግቢያችን፣ በተለይ በጠገዴ ወረዳ በኩል የቅራቅርና የማክሰኞ የገበያ ከተሞችን የፋኖ ኃይል መቆጣጠሩን በተለይም የአማራ ፋኖ ጎንደር እዝ የጎብ የመልኬ ዋዋ መታሰቢያ ክፍለ ጦር ፋኖች በአርበኛ ሲያሸብር እየተመሩ ይህንን ገብሩ በከፍተኛ ደረጃ እንደፈጸሙት አይተናል። በርከት ያሉ የጦር መሳሪያዎችን ጭምር በስፋት ተማርከዋል። በዚህ ውጊያ አንድ የብርጌድ አዛዥ የሆነ ፋኖ በክብር መስዋዕትነትም ጭምር አርበኛ ሲያሸብር ገልጿል። በዚህም በስሙ ዘመቻ እንደሚከፍቱ ቀደም ሲል እንደተቀሸው ስም ጭምር ገልጿል። ጥቂት ስለዚህ ጀግና ፋኖ ለማለት ያህል ይህ ፋኖ ደሳለኝ ወንዴ የሚባል ነው። በ2008 ዓመተ ምህረት በጀኔራል አሳምነው ጽጌ ጥሪ ወደ አማራ ልዩ ኃይል ተቀላቅሎ በአማራ ልዩ ኃይል ውስጥ በተለያዩ ኃላፊነቶች ጭምር እንዲሁም በእግረኛ ተዋጊነት ሲያገለግል ለረዥም ጊዜ ቆይቷል። ከዛ በኋላም ጄኔራል አሳምነው ጽጌ በእንደዚህ አይነት ፖለቲካዊ ሴራ እንዲገደል እንዲሰዋ ከተደረገ በኋላ ፋኖን የማጥቃት ዘመቻ ሲጀመር እሱ ራሱ የሚመራውን ኃይል እየመራ ፋኖን እንዲያጠቃ ፋኖን እንዲወጋ ትዕዛዝ ተሰጥቶት ነበር። በወቅቱ ልዩ ኃይሉን ይመሩ ከነበሩ የቅርብ ኃላፊዎቹ ነገር ግን እኔ ፋኖ ለመሆን እንጂ ከቤት የወጣሁት ፋኖን ለመውጋት አይደለም በሚል መልስ ትዕዛዙን ጥሷል። ከዛ በኋላም ትዕዛዙን ከጣሰ በኋላ በቀጥታ ከሰራዊቱ አባልነት ጭምር በመውጣት ወደ ግል ህይወቱ ነበር የገባው። ወደ ግል ህይወቱ ገብቶም ትንሽ ጊዜ ከቆየ በኋላ የትግራይ ጦርነት ሲከፈት አሁንም የግል መሳሪያውን በመያዝ ከፋኖ ጎን በመሰለፍ በተለይ በወቅቱ ጥምር ጦር ይባል በነበረው ወገን በመሰለፍ በአብደራፊና በተከዜ ግንባሮች በጀግንነት ሲዋጋ እንደቆየና በዚህም ትልቅ ታሪክ እንደጻፈ ለማወቅ ችያለሁ። ከዚህ ከሰሜኑ ውጊያ በተለይም ከትግራይ ውጊያ በኋላም እንደገና ወደ ግል ህይወቱ ተመልሶ እንደቆየ እንዲሁም ከሐምሌ 2015 ዓመተ ምህረት ጀምሮ ደግሞ አሁን በፋኖና በራስን ሀገር መከላከያ ሰራዊት እያለ በሚጠራው ሽብርተኛ ጦር መካከል ውጊያዎች ሲከፈቱ ከፋኖ ጎን በመሆን የድል መሳሪያውን ይዞ ውጊያውን እንደጀመረ በተለይም በሳንጃ ግንባር የመጀመሪያውን ውጊያ እንደጀመረ ከዛ በኋላም በሂደት ፋኖን እያደራጀ እያጠነከረ በዚህ በአማራ ፋኖ ጎንደር እዝ የጎቤ መልኬ ዋዋ መታሰቢያ ክፍለ ጦር ውስጥ የጠራ ብርጌድ ዋና አዛዥ በመሆን እስከ ትናንት ድረስ ሲያገለግል እንደነበረ እና ትናንት በተለይ በዚህ እንደ ጠገዴ ወረዳ ማክሰኞ ገበያ በነበረው ውጊያ ለሁለት ቀናት ውጊያውን ከፊት ነው ሲመራ ከቆየ በኋላ በክብር በጀግንነት ተዋግቶ መስዋዕቱን አርበኛ ሲያሸብር ገልጾልኛል። ይህንን ሰማዕት ወንድማችንን መላው አማራ ሕዝብ ሲዘክረው ይኖራል ሲልም መልእክቱን አስተላልፏል። በእኔ በኩል ያሉት መረጃዎች እነኝህ ናቸው። ዘሪ እግዚአብሔር ይስጥልኝ።